ሰላም እንዴት ናችሁ? ይህ የአዲስ አበባ ኑሮ ምን እንደሚመስል ወደ እናንተ የምናደርስበት ኑሮ በሸገር የተሰኘው ቻናላችን ነው። በዛሬው ቪዲዮአችን የሞባይል ስልክ በአዲስ አበባ ያለበትን ዋጋና ጥራት ከከፍተኛ እስከ ዝቅተኛ እናስቃኛችኋለን። እኔ ሳሮን እባላለሁ። አብራችሁን ቆዩ። ተመልካቾች አሁን የሚገኘው ሴንትሪ ሞል ሁለተኛ ፎቅ ላይ ቁጥር 231 አዲስ ሞባይል ነው። እሱ ደግሞ አንዳንድ ነገሮችን ያናል። ስለሱቁ እንዴት ዋልክ? ደህና ነኝ። እስኪ የምትይዙትን እቃዎች ዋጋቸውን የምትላቸውን ስለሱቅህ ንገረኝ። ፎከስ አድርገን እየሰራን ያለ ነው ሞባይል ስልኮች ላይ እና ስማርት ዲቫይሶች ላይ ነው። አይፎኖች፣ ሳምሰንጎችን ስልኮችን አሁን በወቅቱ ሪሰንት የወጡትን እንይዛለን። ልክ እንደ ፕሌይስቴሽን ጌሞችን ሰርቪላንስ ካሜራዎችንም እንይዛለን ማለት ነው። እስኪ ቶፕ አምስት የምትላቸውን ስልኮች አሳየ። እሺ ይቻላል? ደስ ይለኛል። ከትንሹ ጀምር ወይስ እንደተመቸ? እነዚህ አሉ። ኖት 10 5G ይባላሉ። 256 ጂቢ በ12 ጂቢ ራም ናቸው። እነዚያም ዋጋቸው እኛ ጋር 68 ሺህ ብር እየተሸጡ ያሉት። ከዛ በኋላ እነዚህ ስልኮች አሉ። እነዚህ ስልኮች ሳምሰንግ S21 አልትራ የሚባሉ ስልኮች ናቸው። እነዚህ ስልኮች አሁን እኛ እየሸጥ ናቸው ያለ ነው 72500 ብር እየሸጥ ናቸው ያለ ናቸው። 256 ጂቢ በ12 በጣም ከፍተኛ ዋጋ ያላቸው ትንሽ ከፍ የሚሉት ናቸው። S21 አልትራ የሚባሉ ሞዴሎች ናቸው። ከነዛ ውጭ ያሉት እነዚህ ደግሞ አይፎን 30 ፕሮ ማክስ የሚባሉት ናቸው። ያው እንደምታውቂው አለማችን ላይ ያው በጣም ኤክስፔንሲቭ የሚባለው ስልክ ይሄ ነው። 256 ጂቢ ናቸው እኛ ጋር እና ሲንግል ሲም ካርድ የሚባሉ ናቸው። 106 ሺህ ብር ነው እኛ ጋር እየሸጥናቸው ያለ ዋጋቸው 106 ሺህ ብር ነው። ያው ሲኒማቲክ ቪዲዮግራፊ ነው ያላቸው። ለካሜራ በተለይ እንደዚህ ቪዲዮ ቲክቶክ ለሚሰሩ ዩቲዩበሮች ምናምን ተመራጭ በጣም አሪፍ። ሌሎችም አፕል ፕሮዳክቶች ትይዛለህ? ሁሉንም አፕል ፕሮዳክቶችን እንይዛለን። ይሄ ሌቴስቱን ነው ያሳየሁሽ። አይፎን 11ም 12 ፕሮ ማክስም እነሱም አሉ። እነዚህ ስልኮች አሉ። ይሄ አሁን የመጨረሻ ላይ የወጡት S22 አልትራ ሜቢ ሰንተርሽፕት ይሆናል። አሁን ላይ የሳምሰንግ ትልቁ ሞዴል የሚባሉት እነዚህ ስልኮች ናቸው። እነዚህም 256 ጂቢ በ12 ጂቢ ራም ናቸው። ዋጋቸው የእነዚህ 95 ሺህ ብር ነው የሚሸጡት ማለት ነው። መካከለኛ የምትላቸው አፎርደብል የሚባሉ ስልኮች አሉ። አሁን ለምሳሌ እንደነዚህ አይነት ስልኮችን አሁን መያዝ ይዘናል፣ ለሰው እንደያቅሙ እንዲገዛ ማለት ነው። እነዚህ ስልኮች ሳምሰንግ A52 የሚባሉ ስልኮች ናቸው። እነዚህ 23500 ብር ነው እየሸጥናቸው ያለ ናቸው። ሶ ሚድል ላይ ያሉ ደህና የሚባሉ ቆንጆ ይዞታ ያላቸው ስልኮች ናቸው። እነዚህ 128 ጂቢ ነው ራማቸው፣ 8 ጂቢ ራም ነው። ሶ እነዚህ ናቸው አሁን ያሉ። ለጊዜው አነስተኛ የምትላቸው በጣም አነስተኛ የሚባሉት አሁን አሉ። ከዚህ ሱቅ ላይ ትንሹ ብለን የምናስባቸው እነዚህ ስልኮች ናቸው። እነዚህ A3 ኮር የሚባሉ ናቸው። 32 ጂቢ 3 ጂቢ ራም ነው። ካሜራ ጥራታቸውን ቆንጆ የሚባል ነው። በደንብ የሶሻል ሚዲያዎች ምናምን በደንብ ማስጠቀም ይችላሉ። እነዚህም 7500 ብር ነው እኛ ጋር እየሸጥ ናቸው። አነስተኛ የሚባሉት ማለት ነው። በሱቃችሁ ኖር ከፍ ያለ ስልኮች ላይ ነው የምታተኩሩት? ብዙ ጊዜ ትልልቅ ስልኮች ነው፣ ግን ያው ከስተመሩን ፍላጎት ለማሟላት አነስተኞችንም ስልኮች እንደየሰው እንይዛለን ማለት ነው። አሪፍ። እስኪ ለተመልካች ደግሞ ቀረ የምትለው ነገር ስለ ሱቅ የምታስጎበኝ ነገር? ያው ስለ ያው ሱቃችን ያው ከስተመሮቻችን መጥተው ቢያዩት ደስ ይለናል። ስማርት ዋቾች አሉ። አሁን እነዚህ G22 ፕሮ የሚባሉ አሉ፣ G22 የሚባሉ አሉ። እነዚህ ስልኮች አሁን ዓለም ላይ አሪፍ የሚባሉ የስልክ አይነቶች አሉ ናቸው። እኔም የምጠቀማቸው ስልኮች ናቸው። እነዚህ ያው 16 ሺህ ብር እና የሚሸጡ ስልኮች ሰዓቶች ናቸው። ሶ ሄድፎኖች አሉን፣ የፕሪንተር ቀለሞች፣ ላፕቶፖች፣ ሰርቪላንስ ካሜራዎችም አሉ እና ከስተመሮች በሚመቻቸው ሰዓት መጥተው ማየት ይችላሉ። ዌብሳይትም አለን፣ አዲስ ሞባይል ዶት ኮ የሚላለን። ዌብሳይታችን ላይ ደግሞ ገብቶ ቢያዩ በደንብ ያለንን እቃ ማየት ይችላሉ ማለት ነው። ሶሻል ሚዲያም ፌስቡክም፣ ኢንስታግራም አዲስ ሞባይል ነው የሚለን፣ አዲስ ሞባይል ነው የሚለው፣ በዛ ማየት ይችላሉ ማለት ነው። ከዛ ውጭ ያው መጥተው ቢጎበኙን ደግሞ አሪፍ ነገር ያገኛሉ ብለን እናስባለን። እናመሰግናለን።
እንግዲህ ተመልካቾቼ እዚህ መጣችሁ መገበያት ለምትፈልጉና ቢዚ ለሆናችሁ ሰዎች ግዴታ እዚህ ድረስ መምጣት አይጠበቅባችሁም። እቤታችሁ ቁጭ ብላችሁ addismobile.com በሚለው ዌብሳይት ገብታችሁ መገበያት ትችላላችሁ በቀላሉ ማለት ነው። እንዲሁም ደግሞ ቤታችሁ ድረስ ዴሊቨሪ ያደርጉላችኋል። እዚህ የነበረን ቆይታ ይሄን ይመስላል። ወደ ቀጣይ ቤት አብራችሁ ነው። እኔ ተመልካቾቼ አሁን የምገኘው ቦሌ መድኃኒዓለም ህድሞና ህንጻ ግራውንድ ፍሎር ላይ ነው። ዛሬ የማሳያችሁ ስልክ ቤቶችን ነው ማለት ነው። እንዴት አወልክ? ቃችሁ በጣም ደስ ይላል። እሺ፣ ሶ ዛሬ ምን ምን ስልኮች ነው የምትይዙት? ያው ብዙ የተለያየ አይነት ስልኮችን ነው የምንይዘው። አይፎን፣ አፕል ፕሮዳክትስ እንይዛለን፣ ላይክ አይፎኖቹ ማለት ነው። ሳምሰንግ ፕሮዳክትስ እንይዛለን። ከዛ ከተለየ ደግሞ ሌሎች የተለያዩ ብራንዶች አሉ። ዩዚያውን ኤምአይ ዋን ፕላስ እንደዚህ እንደዚህ አይነት የተለያዩ አይነት ብራንዶችን ይዘዋል። እስኪ ቶፕ ሬት አድርገን አምስት ስልኮችን የምትይዘው ለተመልካች በቃ ይሄ አሪፍ ስልክ ነው የምትለውን ሰጀስት አድርገን። አይፎን 13 ፕሮ ማክስ፣ አይፎን 13 ፕሮ ማክስ፣ ኤስ 22 አልትራ፣ 22 አልትራ፣ እሺ፣ ዋን ፕላስ 10 ፕሮ፣ ዋን ፕላስ 10 ፕሮ፣ ዣኦሚ 11 አልትራ፣ ዣኦሚ 11፣ ዣኦሚ 11 አልትራ፣ እሺ፣ ሜቢ ምናልባት ከዛ ውጭ ቶፕ ሬት መካከለኛ ከምንለው ሚዲየም ሬንጅ የምንላቸው ስልኮች አሁን ደግሞ ላይክ አፎርደብል ስልኮች አሉ። ላይክ ኤ ሲሪስ የሚባሉ የሳምሰንግ ማለት ነው። እና ሌላ ደግሞ ኤስ 10 5G፣ ኖት 10 5G፣ ኖት 10 ፕላስ 5G የሚባሉ ደግሞ አሉ። እነሱ ስፔካቸው ቆንጆ ሆኖ አፎርደብል ፕራይስ ያላቸው ናቸው። ኦኬ፣ ሶ መጀመሪያ ሊስት ካረከን ቢያንስ ሁለቱን የካሜራ ጥራቱን ወይ አወዳድረ ንገረን እስኪ ከባለሙያው አንተ ስለምታውቀው የበለጠ። አሁን እያንዳንዱ ፕሮዳክት ሲመጣ ማለት ነው የተለያየ አይነት ስፔክ አለው። አሁን አንደኛውን ፕሮዳክት ከሌላኛው ካምፓኒ ፕሮዳክት ጋር ብዙ ጊዜ ማወዳደር ይከብዳል። ግን እንዲሁ ፊዚካሊ በምታየው ነገር ሞሮፍ ሰው ካሜራ ላይ ፎከስ የሚያደርግ ከሆነ ሰጀስት ማድረገው ላይክ እነዚህ አፕል ፕሮዳክቶች ላይ ነው። ስፔሻሊ ሀይኢንዶቹ አሁን መጨረሻ ላይ የወጡ እንትኖች አሉ። አሁን ፎቶ ለሚያነሳ ሰው በጣም የተሻለ ኳሊቲ፣ የተሻለ ትራኪንግ፣ ከዛ ሪያሊስቲክ የሆነ ነገርም ይሰጣል። ሜሞሪ ዋይዝ ስቶሬጅ፣ ሜሞሪ ዋይዝ ቫሪያብል ስለሆነ ችግር የለም። ከ128 ጀምሮ እስከ 1 ቴራባይት አቬለብል ነው። ያው ፕራይስ ሬንጁ ነው የሚለያየው እንጂ አቬለብል ናቸው። እስኪ ዋጋ ፊክስድ የሆነ ፕራይስን ባትነግረን ከዚህ እስከዚህ ብለ ሬንጅ ስጠን። ቶፕ ሬትድ ለምትላቸው መካከለኛ፣ ዝቅተኛ አፕል 13 ፕሮ ማክስ ከ128 እስከ 1 ቴራ ያለው ሬንጃቸው ከ95000 ብር እስከ 117000 ብር ባለው ነው የሚሸጠው። ኦኬ፣ ሚዲየም ሬንጅ መካከለኛ የሚባለው? ሚዲየም ሬንጅ የምንላቸው ኖርማሊ የሚጀምሩት ከ10 15000 ብር ጀምሮ እስከ 35 ምናምን ድረስ አለ። ኦኬ፣ ዝቅ ያለ ፕራይሶች ስንት ይዛላችሁ? ዝቅ ያለ ፕራይሶች ብዙ ጊዜ አሁን ላይ ትንሽ ባለ ኢንፍሌሽን ምናምን ያስቸግራል፣ ግን ከ8000 ብር እስከ 10000 ብር ያሉ ስልኮች አሉ። ኦኬ፣ ሌላ የቀረ የምትለው ለተመልካቾቻችን ማስተላለፍ የምትፈልገው አገዛዙን? አገዛዝ ደግሞ ኖርማሊ እኛ ስንሸጥ ሁሌም የአንድ ዓመት ዋስትና እንሰጣለን። አንድ ዓመት መሞከሪያ ጊዜ እንሰጣለን። ኤክስቼንጆች አቬለብል ናቸው ብዙ ጊዜ ስፔሻሊ ትልቅ ስልክ እንደወጣ ምትወስጪ ከሆነና ኔክስት ይር ጊዜ አዲስ ሞዴል መውጣት ስለጋለ ትሬድ ማድረግ ይቻላል። መለዋወጥ ማለት ነው። ያነኛ አንድ ኦልድ ሞዴል ሰጠሽ የተወሰነ ብር ጨምሮ አዲስ የወጣ ሞዴል መውሰድ ይቻላል። ዳውንግሬድን ማድረግ ካስፈለገ ይቻላል። ስለዚህ በአንድሮይድም በአፕልም ማለት ነው ቢኖረኝ እኔ ቀይሬ ወሰድ ቻለው ጨምሬም ቀን ጨምረሽም ቀንተሽም ከአንድሮይድ ወደ አይኦኤስ ከአይኦኤስ ወደ አንድሮይድ መሄድ ይቻላል። ከዛ በተጨማሪ ኢንካሽን እንቀበላለን፣ ባንክ ትራንስፈርም እንቀበላለን፣ ፔመንት ሜቶዳችን ማለት ነው። ከዛ የተለየ ደግሞ አሁን ላይ ሰመርም ስለሆነ ፕሌይስቴሽኖች፣ ላፕቶፖች፣ እንደዚህ ታብሌቶች ምናምን ነገር እነሱም ደግሞ ኢንክሉድ ያደረገ ሰርቪስ እንሰጣለን ማለት ነው። ቢኮዝ አብዛኛው ሰው ወይ እረፍት ላይ ነው ወይ ወደ ትምህርት የሚሄድበት ጊዜ መስከረም ላይ ነው ምናምን። ስለዚህ እሱን ኮንሲደር በማድረግ እንደምታዩ ላፕቶፖችም አሉ ፕሌይስቴሽኖች። ኖርማሊ የእኛ ሱቅ ይሄ ኦንላይን ማርኬት ሚል ፔጅ አለ። ኢንስታግራም ላይ አለን፣ ፌስቡክ ላይ አለን፣ ቴሌግራም ላይ አለን፣ ቲክቶክ ላይ አለን። ሞስትሊ የእኛ 90 ምናምን ፐርሰንት ኢንካም ሶርሳችን ወይም ሴልስ እንትናችን ኦንላይን ነው።
ፕላትፎርማችን ትንሽ ታዋቂ ይቻላል። ኢንስታግራም ላይ በምን እንደሚያገኛችሁ ሄይ ሞባይል አት ሄይ ኦንላይን ማርኬት ኢንስታግራም ላይ ቲክቶክም ላይ ቴሌግራም ላይ ፌስቡክ ላይ በዚህ እንገኛለን ማለት ነው። ያው እዛ ላይ ፕራይሶችም አሉን ፕሮዳክቶችም አሉን አስተማሪ የሆኑ ኢንጌጂንግ ፖስቶችንም እናደርጋለን። ሶ አዲስ ነገር ሊለቀቅ ከሆነም አዲስ ነገር ሊወጣ ከሆነም ቅድሚያ ኢንፎርም እናደርጋለን። ፔጁን የበለጠ ቢያዩት ብዙ ነገር ያገኛሉ። እናመሰግናለን። እንግዲህ ተመልካቾቻችን እዚህ ሄይ ሞባይል የነበረን ቆይታ ይህን ይመስል ነበረ። አሁን ወደ ቀጣዩ ቤት እንሄዳለን። ተከታተሉ። እንግዲህ ተመልካቾቻችን ሶስተኛ የስልክ ቤት ደርሰናል ማለት ነው። አሁን የምንገኘው 22 ጎላጉል አበበች የገበያ ማዕከል ነው። እንግዲህ ሳራ ሰው አስተዋውቃ ታስጎበኛለች ማለት ነው። ስሜ ተስሊም ይባላለሁ። እሺ፣ ምን እና የተለያዩ አይነት ሞባይሎች አሉ እና የሀገር ውስጥም አለ ሳምሰንጎች፣ በተለያየ አይነት ሞዴሎችም አሉ። እስኪ ሁሉንም ጀምሮ ከዋጋቸው ጀምረሽ ንገሪ ጥራታቸውን። አሁን ለምሳሌ ይህ 33ን በተመለከተ የሀገር ውስጥ ናት። ዋስትና ምናምንም አላት። ዋስትና ትሰጣላችሁ? አዎ፣ የካምፓኒው የእኛም ዋስትና እንሰጣለን። ምንም አይነት ችግር ቢኖር ተመልሰሽ መጥተሽ እንደ ቅያሪ ነገር ይደረጋል። ሳምሰንጎችም እንደዛው። እንዴት ነው ጥራታቸው? ጥራታቸው ምናምን በቃ በጅሪያቸው ልክ በጣም አሪፍ ናቸው። ከ32 ጀምሮ እስከ 32 64 28 ሜሞሪ ስቶሬጃቸው ማለት ነው። እሺ፣ ዋጋቸውስ እንዴት ነው? የምትይዙት እቃ ከስንት እስከ ስንት ዋጋ ያጠቃልላል? ከስንት እስከ ስንት? አሁን ሳምሰንግ ለምሳሌ ኦሪጂናል ሳምሰንግ ከ9500 ያለው ከዛ ተነስተሽ ከ9500 በላይ ማለት ነው። በጅቢያ ስለክ ደግሞ እየጨመረ እሱ ከፍተኛ የምትሉት ዋጋ ማለት ነው። ከፍተኛ መካከለኛ የምትሉት ዋጋ? መካከለኛ የሚባለው ደግሞ የሀገር ውስጥ በሆኑት ተቶች እስከ 5500 ብር፣ 5500 4500 ማለት ነው። እንደ ጥራታቸው ቢያንስ እየቀነሰ እየጨመረ። እሺ፣ አነስተኛ የምትሉት ዋጋ ደግሞ ስንት ነው? አነስተኛ የሚባለው ወደ ፓኮችን አንሶች ሳምሰንግ ላይ ይሆናል 2005 3005 አነስተኛ የሚባሉት ማለት ነው የሚባሉት። እሺ፣ ከስልኮች ምን አይነት አገልግሎት ትሰጣላችሁ? እንደማየው ገና ትሰጣላችሁ መሰለኝ። እንሰጣለን አክሰሰሪዎች፣ የስልክ አክሰሰሪ ምናምን አለን። ሄድፎን፣ ቻርጀር፣ ከቨር፣ ግላስ የመሳሰሉት አሉ። እናመሰግናለን። እሺ፣ እኔም አመሰግናለሁ። እንግዲህ ተመልካቾቻችን የዛሬው የነበረን ቆይታ ይሄን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። እንግዲህ እንደዚህ አይነት ቪዲዮዎች በምንለቅበት ሰዓት ደግሞ ቶሎ እንዲደርሱ ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። እናመሰግናለን።